ይዞ የሚሄድ ሰው ከመጣ ደግሞ ወደ ውስጥ ነው የሚሳበው ተብሎ ይፏጫል። እሱን ፉጨትን ሲፏጭ ቤት ይዞ የሚሄድ ሰው ነው ማለት ነው። ቢያታለለኝ እንኳን ፉጨቱ ከተፏጨ መሄድ እንደሌለብኝ ነገሩኝ። ሌላ አይነት ወሲብ የሚጠይቅ ከሆነ ደግሞ ቀበሮ መጣ ወይም ደግሞ ውሻው መጣ ይባላል። ጩቤው መጣ ማለት ደግሞ ሌባው ሴተኛ አዳሪዋን የሰጣትን ብር ይሰርቃል። ጫማዬን ሙሉ ሊሰርቀኝ ይችላል፣ ልብሴንም ሊሰርቀኝ ይችላል። ስለዚህ ጩቤው መጣ ወይም ጭልፊት መጣ ይባላል። ሳሙናው መጣ ማለት ነው። ያለ ኮንዶም የሚያረገው ሰውዬ መጥቷል ማለት ነው። እዛ አካባቢ ላይ ሳሙናው መጣ ካልን ማለት ነው። እንቀይራለን ቋንቋ። በመሰረቱ ከታወቀብን ያ ቋንቋ እንቀይራለን። በቃ ያሉትን ነገሮች በአጠቃላይ ነገሩኝ። ከታችኛው ጎዳና ላይ እነዚህን ነገሮች እኔ አላቅም። እዚህ ግን ስመጣ ብዙ የተብራራ ነገር ነው። ባሌ የሴቶቹ አለቃ ነው። እሱ ጋር የመጀመሪያው ስራው አንድ ሴት ስመጣ የራሷን ቤት መያዝ እስክትችል ወይ እኔ ጋር ይደብላታል ወይ ሌላ ሰው ጋር ይደብላታል። ደባል ተቀምጣ ቀን እኛ ጋር ውላ ማታ ላይ ያለውን በልታ ማታ ላይ ወጥታ ሰርታ የራሷን ቤት እንድትከራይ ነው የሚያደርገው። ቤት ካላት ደግሞ ስሪ፣ የሚቻለውን ነገር የሚደርስባችሁን ጥቃት እሸፍናለሁ። ከእያንዳንዷ ሴት 50-50 ብር ገቢ ያለው በሳምንት የሚሆን በምን ይሰጡታል። ሁላችንንም ነው ድሩ የዚ አካባቢ የማናቀው ወይ የዘበኛ ሰፈር ልጅ ወይ የአዲሱ ገበያ ወይ የምን ልጅ መጥቶ እኛ ጋር የሆነ ሰጣ ገባ ራሱ ከተጋባ መጥቶ አጠገቤ ይቆምና ቢዝነስ እንደሚያናግር ሰው አናግሮ ያሳልፍልኛል። የሌሎችንም እንደዛ። እዛ ቦታ ላይ ግን ለሚስቴ ናትና የተለየ ነገር አደርግላታለሁ የሚለው ነገር የለም። ሁላችንንም ይጠብቀን እና ያው ባሌ እንደሆነ ተደባዳቢ ስለሆነ ደስ ይለኛል። በቃ በኮንፊደንስ ነው የምሰራው እዛ ከመጣሁ በኋላ። ወንዶቹንም በቃ ጭራሽ ተሳድቤ ነው የማናገረው። በቃ ኮንፊደንስ ተሰምቶኛል፣ የሚመታኝ የለም እዛ አካባቢ። ወንድ ልጅ አጉል ጥያቄ ከጠየቀኝ፣ የማይሆን ሴክስ ከጠየቀኝ እሳደባለሁ። በቃ የማልናገራቸው ነገሮች የሉም። አየር የለም ዛሬ አየሩ ተይዟል፣ አየሩ አያምርም ከተባለ ቢዝነስ የለም ማለት ነው። ይመጣና ይዞኝ ይሄዳል ወደ ቤታችን። ከዛ እሱ መውጣት ካለበት እኔ ተኝቼ እሱ ይወጣል። ለምን ያሰማራቸው ሴቶች እንዴት እንደሆኑ እንዴት እንደገቡ ማወቅ ይፈልጋል። ስለዚህ እኔም ያን አምኜበት ነው። ሌላዋኛዋም ሴት ሂዶ አድሮ ሊመጣ ይችላል እኮ አላቅም። ያን ሰዓት የሆነ ሰዓት ላይ ከኛ ተሰውሮ ይቆም የት እንደሚቀመጥ አናቅም። ስለዚህ ሌላኛዋ ተረኛ ሴት ጋር ሂዶ ሊሆን ይችላል ተረኛዋን ሊያስገባ። ጠዋት ላይ ስመጣ ገና ስገባ ነው ያለኝም ብር ይሄ መውጣት አለበት ይሄ መደረግ አለበት፣ ደህና ነገር መብላት አለብን። ለምሳሌ ስጋ መብላት አለብኝ ዛሬ ካለ የግድ እጅ ስጋ ገዝቶ ነው የሚመጣው እንጂ እኔ እንኳ ገንዘቤን በራሴ እጅ መጠቀም አልችልም። ልብሴን አውልቄ እኔ ቢጃማ ስለብስ እሱን አጣጥፎ የሚያስቀምጠው ገንዘቡን ለማውጣት ሌላ የደበኩት ገንዘብ እንዳይኖር ለመፈተሽ እንጂ እኔን ለማገዝ አይደለም። እኔን ለማገዝማ ቢሆን የለበስኩትን ልብስ ያለቀልቅልኝ ነበረ። ጫት 2 ዙርባ ይገዛል። ሲጋራ 1 ፓኮ ልክ ቅመው ትንሽ እንትን ሲል ይቀየራል። ሺሻ ይገዛ፣ ሲጋራም የዜን ያክል ለከሌም ግዥለት ወላ አልቆ ሁላ ተበድሬ ከሱቅ ነገ ሰጠሃለሁ ብዬ የማመጣበት ሰዓት ነበረኝ። ለምን? ያ ለራሴ ደህንነቴን ለመጠበቅ ነው እንጂ ደልቶኝ ወይ ደግሞ ውስጤ ደስ እያለው አይደለም። አብረውኝ እየበሉ አፈር በበላችሁ በእኔ ገንዘብ እኔ ስታገል በሲጋራ ፊት የተተርኩሶ ነው ያን ብር ያመጣሁት። ያን ብር ግን ሳወጣው በሲጋራ ተተርኩሶ እንደመጣሁትኝ አይደለም ማወጣው። ለምን? እንደሚጠብቀኝ ነው የማስበው። እዚህ ሀገር ላይ ዘመድ የለኝም፣ ቤተሰብ የለኝም፣ ወንድም የለኝም የሚከራከርልኝ። ጎዳና ነው ህይወቴ። ከጎዳና የተሻለ ብዬ ነው እንጂ ያን ነገር ማየው እኔ ወጩን አንጀቴ እንዲህ ሲታጠፍ ታውቃ። ሰርቼ ሁሉ ተናድጄ ማልበላበት ጊዜ ያለኝ እኔ ስታገላድሬ እሱ ተኝቶ አድሮ እኩል ከኔ ጋር ሲበላ ራሱ ያናደኛል። እና በዛ ሰዓት እተወዋለሁ ሁሉ መብላቱን። ቢ ብሎ ደግሞ ይመታኛል። ሌላ ወንድ አፍቅረሽ ነው ሌላም ያስቀመጥሽው ከበስተጀርባሽ ወንድ አለ ብሎ ብዙ ነገር ያደርገኛል። ወላ አልወጣም ሁላ ብዬ የምተኛበት ጊዜ አለ። ከዛ ተመልሼ እኔ ያለለው እንዴ የምራበው ለምን ወጥቼ እዛው ብርዱ ብንትን ብለኝ እዚህ እስከ እሱ ጋር መታገላለል እንዴ ብዬ ተመልሼ ይወጣሉ። ገንዘቡን ጨርሼ ሌላ ሱቅ ሂጄ ዱቤ ያመጣለሁ። አይደለም ለመጠበቅ ያቀ ስንሰራ ችለኝ የምናገራሉ ስለምፈራው። የሆነ ጊዜ በጣም ተበሳጩ። ማታ ላይ እርቦኝ በእጄ ብር የለም፣ ቢዝነስ አላገኘሁም። ከዛሬ ጀምሮ ቢዝነስ አገኝ የተወሰነ 100 ብር 200 ብር እንኳ ኪሴ ውስጥ ይዤ መውጣት አለብኝ። ሌላው ይቅር ጨለማ ቦታ ሰው ወስዶ ቢጥለኝ እንኳ መመለሻ ብር መያዝ አለብኝ ስለው ያን አይደለም የሚያስበው እሱ ለእለቱ እሱ መደሰቱን እንጂ እኔ ሂጄ ጨለማ ውስጥ መመለሻ ብር እንዲይዝ እንኳ አይፈቅድልኝም። አይደለም እና የሆነ ሰዓት ላይ አጋጣሚ 300 ብር ደበኩኝ። ፓንት ውስጥ ነው ያደረኩት እና ያደርኩበትንም ፓንት አውልቄ ቆሻሻ ላይ ዝም ብዬ ጣል ነው ማረገው። እንዳይነቃብኝ ብዬ ነው እንደዛ የሚያረኩት። የሆነ ምን እንዳጠራጠረው ራሱ አላቅም። ከዛ ሰብስቦ አውጥቶ ብሩን አወጣው። ሲርበኝ እንደ ከዛ በፊት እርቦኝ
ከወንድ ጋር ገብቼ ራት አላበላኝም ስቃዩም ስቃይ አልነበረም ያኔ ታየኝ። ከዛ ለሱ መብያ ቢያንስ እንኳን ከጓደኞቼ ጋር እንብላ ሲልም ሁልጊዜ እየሰራው ምጧተኛ ከመሆንና ጥገኛ ከነሱ ከመሆን የዛለት ገዝቼ ለመብላት ነው ያን ብር ያስቀመጥኩ። ብሩን ብጭቅጭቅ አርጎ በርግጫ ሲለኝ ትንሽ ኮሜዲ ነው አገስተናል ኮሜዲ ነው አለና አንድ ጠረጴዛ ነበር በቤቷ ያለችን እሱ ላይ ሂጅ ወደቁ። ጠረጴዛው ምን ላይ መጣ ኮሜዲ ነው ምን ላይ መጣ ብሩን ማገኘው ከሚገባው በላይ ተሰቀይች። እስከ ገባ ያለው ብርድ አለ ምን ቆምበት ቦታ ሁሉ እኔ ጋር ወንድ ሲመጣ አንቺ ጋር የሚመጣበት ምክንያት መዳኒት ስላለሽ ነው ሁላ ባላለው ይሄን ነገር ቺዬ ነው ያን ነገር ምሰራው። ከዛም ደግሞ ገብቼ ከወንዱ ጋር ያለው ስቃይ ስቃይ አይደለም እንዴት እንደዚህ አይነት ነገር ተብዬ ነው ያን ገንዘብ ማመጣውና በጣም ያሳቅቃል። እንደማንጣት አይደለም ገንዘቡንም እኔ የምጠቀምበት ተሳቅቄ እንደዛ ብዬ እንደማንጣቴ ሳይሆን በቃ ሌላ ዓለም ውስጥ እንዳለው ህልም ውስጥ እየሆንኩ ነው ገንዘቡን ማጠፋው። ጥቅሙ ሲቀር ህይወቴን እንደሚያበላሽ ወይ ፊቴን ከሰው ጋር ደግሞ ይለኛል እኔ የምትኩመኪበትን ፊትሽን አበላሽልሻለሁ አንድ ቀን አንድ ቢራ ጠርሙስ 10 ብር ነው የምከፍለው ሰብሬ በሱ ነው የማበላሽልሽ ይለኛል። እና አንደኛ ፍርሃት ነው ከሱ ጋር የሚያኖረኝ ፍቅር ኑሮኝ አይደለም በጭራሽ አልወደውም አይደለም እኔ ሌሎች ጓደኞቼ የሚወዱትም አይመስለኝ ተፈጥሮ ያስጠላል እጁን ሲቆርጣ ያለው ከሰው ጋር ሲጣላ መጥቶ እጁን ቆርጦ ደሙን ይመጣዋል። እና እንደዚህ እንደዚህ ሲያረክ ስለማየው በጣም ፈራለሁ ስለምፈራ ነው ምኖር ያንቺ የራስሽ ጉዳይ አላማ አለኝ ይለኛል። ለወደፊቱ ትዳር ይዤ በህይወቴ ትዳር መስርቼ መኖርን የሚያስደስተኝ ነገር የለም ልጅ ወልጄ ይለኛል። አልምርሽም ወላ ልገልሽ ሁላ ይችላል ያለ ኮንዶም ከሌላ ወንድ ጋር ብታረጊ ልገልሽ ይችላል። እኔ ግን በመሰረቱ ስለ ኮንዶም የነገረኝ ሌላ ሰው ነው እሱ አይደለም ድርጅት ጋር ከማገናኘት ምናምን እንደዚህ እንደዚህ ያረገ ሌላ ሰው ነው ስለ ኮንዶም ጥንቃቄው ነው የነገረኝ መጀመሪያ ላይ ነው እንጂ መጨረሻ ላይ ስለ ኮንዶም እኔ ራሴ ለሰው መግለጫ እየሰጠሁ እስከሄድ ድረስ ደርሻለሁ። እንደዛ ሲል በቃ እኔ እናደዳለሁ ሁላ እስከ ዛሬ ያለ ኮንዶም አለን እንዴ ሳረጌ ነበረው እኔ ቸርቸር በነበርኩበት ጊዜ እንደዚህ አይነት ቁጥጥርሽ የለኝም እዛ በሄድ ይሻለኛል መሰለኝ ይለዋለሁ ለእኔ እንደሆነ እየነገረኝ እኔ ግን ተስፋ መቁረጥ ደረጃ ላይ ስለደረስኩ አልቀበለውም። ወዳጅማዩሉሽ ህሙበታክሻትቲ እትላታታፍሪባመልሽ ነይበሏት በሌለይበሏት የዋና ስተፋንዴልያት ሰዋዝና ሲከዳሳያዝና መራዋት መንገዷ እንዲከና ሚስትሯን አጋርታኝ አካፍላኝ የልቧን ገበና ታሳዝነይ አላት ሲጎዳት ብቸኛ መሆኗ ደሞ የሚደንቀው ሁሉ ሰው ማመኗ መውደዷ ፈጣሪ ጠብቃት ዙረዋን ችኑ መንገዷ። በቃ ለህይወቴ ተስፋ እንደቆረጥኩለት ነገር ነው የተሰማኝ ስሜት ያለ ኮንዶም በማድረግ። ይሄ እምነት ማለት ለሰው ልጅ ትልቅ ነገር ነው ላሰበው እምነት መካድ ማለት ደግሞ በጣም ከባድ ነው። ባላሰብኩት መንገድ ያ ነገር ሲፈጠር ከምንም በላይ ነው በቃ ውስጤን ሁሉ የተረበሸ። በቃ ከጎኗ ማንም የላትም ምን ታመጣለች በሚል ነው ምንም የለውም አንድ ፌስታል ወይ አንድ ሻንጣን ያለው ዞር ማለት ስለሚችል ምን የስ ይያዛል በሚል ነው ይሄን አይነት ነገር የፈጸመው እንጂ ወዶኝ አይደለም። ቢወደኝ ኖሮ መጀመሪያ በጸባይ ጠይቆኝ ፍላጎቴ መሆኑና ለመሆኑን አውቆ አክብሮኝ ወሄደን ተመርምረን የኔንና የሱን ህይወት ንጹህነት አውቀን ነው ልንገናኝ የምንችለው። ይሄን አይነት ድርጊት የሚያደርግና በጉልበት የሚጠቀም እኮ ፈላጊ ሰው አይደለም ለጊዜው ወይንም የታባቷ እስካለች ድረስ ምንም ሰራች በቃ እኔንም ጨምራ ይዛት ኖራለች። ብዙ ልጆች አሁን ልብስ ጫማ ምንም ይገዙላቸው አሉ ለወንዶቹ እንደዛ ይዛኝ ትኖራለች የሚለውም ሐሳብ በቃ አላል ብዙ ነገሮችን ወይንም ደግሞ ለራሱ ጓደኛ ባይኖረው ውጭ ጋር የሚከፍለው መጥቶ በነጻ ተጠቅሞ የሚሄደውን ነገር በቃ ብዙ ነገሮች አሉ። ያን ነው ያሰበና የገመተ እንጂ ለቋሚነት ለቁም ነገር ያሰበ ሰው ያን አይፈጽምም። ያው ከዛም በኋላ በቃ የተማመነበት የእጅ ቀለበት አለ አይደል እንደዛ ማለት ነው ለሱ ነው ማለት። ከሴተኛ አዳሪነቱ የበለጠ ፈተና የበለጠ ህይወት ቢገጥመኝ ደግሞ ያው ነው እገልሻለሁ ይለኛል ወጋሻለሁ ደግሞ በቃ እንደዚህ ኃይለኛ ነገር ነው ውስጥ እንኳን ሴት ልጅ ቀርቶ ከወንዶች በላይ ሆኖ የሚያስፈራ ሰው አለ አይደል በቃ እንደዛ ነገር ነው። መጣለሁ ዛሬ እንዳትወጪ ጠብቂኝ ይለኛል
ምንም ማድረግ ስለማልችል ያው ጠብቋል ፍራቻም ስላለ ግዴታ እንቢ ብየው ከሄድኩኝ ቆምኩበት ድረስ ይመጣል አልጋ ይከፍላል አድሩ ይሄዳል ለቤትም ይመጣል ይጠቀማል አድሩ ይሄዳል ያለ ኮንዶም ይጠቀማል ምንም ማድረግ እኮች ሜትም ማድረሽ ምን ታመጫለሽ ይለኛል ብዙ ነገሮችን ይላል ይናገራል በኮንዶም እናደርገ ስለው ምን አስበሻል ደሞ ያሰብሽው ሳዋልሽ ማለት ነው እንዴ እኔ ፈልጌሽ መጣው እንጂ እንዳልፈልግሽኝ ያውቃል ምን አይነት ጸባይ ነው ነሚል በህግ ደረጃ ዛሬ ላሲዘው ይችላል ነገ ቢወጣ እኔ ምንድነው የሚሆነው ከጎኔስ ማን አለኝ አይማናዝሽ ባይሳለ ይሄን ሰውስ ማን ነው ማስቀረት የሚችለው ህግ ለለቱ ነገሩን እስተሚያጣራ ሊይዘው ይችላል ግን ነገ ተነጎዳ ዞሮ ያይም ጭራሽ ደሞ ስራሽ አይደል እንዴ ምናምን ብለው ሚሊያ መነጫጭቁም ይችላል